እንግዶች የምንጋብዝበት ሰዓት ላይ ነን ያለነው። ወደ ቤታችን የመጣ እንግዳ አለ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ምኞት ኃይሉ። እኛ ምናቀው ዲጄ ዊሽ ብለን እንግዳችን ምኞት ኃይሉ ነው ብንል ምናልባት ብዙ ተመልካቾች የሚያቆስና የሚያደንቁት ተመልካቾች ላይ ሊሉት ይችላሉ። እውነት ነው። ዲጄ ዊሽ ግን በሙዚቀኛው ሰፈር ላይና አርቱን በሚከታተል ማህበረሰብ ዘንድ በደንብ የታወቀም የተለመደም ስም ነው። በድጋሚ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንግዲህ ዲጄ ዊሽ ሙዚቀኛ ነው። በሀገራችን የዲጄነት ሙያ ኢትዮጵያ ውስጥ በጣም የተስፋፋ በነበረበት ጊዜ ከመጡት መካከለም አንዱ ነው። ለ15 አመታት ያህል በዘርፉ ላይ ሰርቷል። የቴሌቪዥንም የራዲዮም ፕሮግራሞች ደግሞ አሉት። እና ስለሱም እናወራው በጣም ዘርፈ ብዙ ነገር ነው። በጣም ብዙ ነገር ነው ያለው። እንግዲህ ዛሬ በዋናነት የመጣ የጋበዝ ነው ወደ ቤታችን አዲስ አበባ የሚለው ስራ በጣም መነጋገሪያ ሆኗል። በጣም ተወዳጅ ነው። ስለሱ እናወራለን። ግን ከዚያ በፊት እንዳልከው የዲጄነት ሙያ እጅግ ትልቅ ቦታ ደርሶ የነበረው በ90ዎቹ የነበረውን እስቲ ስለዛን ጊዜ እናስታውስ። የ90ዎቹ የዲጄነት ዘመን በየሚዲያው በየሬዲዮ በጣም የሚገርም ነበርና ብዙ ተከታታይ ነበራችሁ። ያው ዲጄነት እንትን ሲነሳ ትዝ እንደሚል 97.1 ኤፍኤም ሲጀመር ያኔ እና ዲጄ ኬን ናይት ሴሽን ዲጄ ዚ አዲስ ዜማ እንደዚህ ፕሮግራሞች ተጀመሩና የዲጄነት እንትን ሰፋ እያለ መጣ። እኛም ማድመጥ ጀመርን፣ መከታተል ጀመርን። ሬዲዮኑ ትልቅ አስተዋጽኦ አድርጓል። ከዛም ዲጄ ፋትሱ፣ ዲጄ መሳይ፣ ዲጄ አንቲ ብዙ ዲጄዎች የነበሩበት ጊዜ ነው እና በዛን ጊዜ ዲጄነት መስራቴ ለእኔ በጣም ትልቅ አስተዋጽኦ አድርጎልኛል። የ90ዎቹ ላይ በነበረኝ እንትን የነኪን ተከታይ የነዚህ ተከታይ በመሆኔ ብዙ ነገሮችን አግኝቻለሁ። ከዛ አይሪዎችም መጡ እና 97.1 ስፔሻሊ የዲጄን ተደማጭነት ሰፋ ለማድረግ ትልቅ አስተዋጽኦ አድርጓል በእኛ ጊዜ። እኔም ለመጀመሪያ ጊዜ ሬዲዮ ላይ ገብቼ ሆስት ያደረኩት የዲጄ ኬን ናይት ሴሽን ፕሮግራም ላይ ነበር። የእሱ ረዳት ነበርኩኝ እኔ እና ለመጀመሪያ ጊዜ ሆስት ያደረኩት 97.1 ላይ ነው። መነሻው የሬዲዮ መነሻ እሱ ነበር። ከህዝብ ጋር በደንብ ያስተዋወቀኝ ያው 97.1 ነበር። ምን ያህል አመት ሰራ? 97.1 97.1 እንግዲህ ዲጄ ኬን ናይት ሴሽን ፕሮግራም ላይ ሰራ ነበር። ብዙ አመት ሰርቻለሁ። አይ ቲንክ አንድ 4-5 አመት ሰርቻለሁ ከኬን ጋር። ከዛ ደግሞ ካፑ ካራዳ የሚል የራሳችን ፕሮግራም ከዲጄ መሳይ ጋር ጀምረን ነበረ። ከእሱ ጋር 2-3 አመት ሰርቻለሁ። ከዛ አይሬ ላይ እነ ዳንኤል ግዛው አስፋው መሸሻ ልክ እሱ እንዳ ካቆመ በኋላ እኔ ገባኝ። እኔና ሳምቮድ ጀመርን 97.1 እንደውም ዘነበ ወርቅ ነበረ ስቱዲያቸው ሩቅ ነበር። በተለይ ለኪም ፕሮግራም ማታ ከ2 ሰዓት እስከ 6 ሰዓት ነበር ና ከ6 ሰዓት እስከ 2 እስከ 6 ሰርቼ ነበር መላለሰው። ለእኔ ትልቅ ኤክስፒሪየንስ ነበር እሱ። እንግዲህ ይህን እንደዚህ እያለ ነው እንግዲህ ልጅነቱ። ከዛም የኢትዮጵያ ውስጥ ለመጀመሪያ ጊዜ በኮስካል ኢትዮጵያ አማካኝነት እና በሰብ ሳህራን ጋዜጣ አማካኝነት የዲጄ ውድድር ተዘጋጅቶ ነበረ እና እዛ ውድድር ላይ ነው ምን ያሸነፍኩት ምን የነበርኩ አይ ቲንክ ለመጀመሪያ ጊዜም ቲቪ ላይ ቴሌቪዥን ላይ ታየሁት ያን ይመስል መጣ ላይ ቀርቤ መታየው አግዳውን ማለት ነው። ውድድሩን ቀርጸውት ነበረ ምናምን እና ጠይ አንደኛ የወጣውን ተብሎ ተጠይቄ ነበር እና በጣም የተደሰትኩበት ጊዜ ነበር ያለኝና ልክ ነው አስታውሰዋለሁ። ይህን ይመስል ነበር። ደስ ይላል። የሚገርም ጊዜ ነበር የነበራቸው እና ለዛ ነው ያነሳሁት ይህን ጥያቄ። ልክ ነው። ምናልባት የዲጄነትን ሙያ በቅርብ ማያቅ ተመልካች ካለ እንግዲህ በየክፍለ ሀገር ሁሉ የሚታይ እየታየን ስለሆነ በዚህ ሰዓት ዲጄ ግን በእርግጥ ምንድን ነው ፕሮፌሽኑ ትኩረቱ ምን ላይ ነው የሚል ተመልካች ይኖሩ ይሆናል ብዬ አስባለሁ። ይኖራል። ስለዚህ ከስያሜው እንነሳ። ቀላል ጥያቄ ሊሆን ይችላል አንተ ወይም ብዙ ሰው በተደጋጋሚ ተነስቶብህ ሊሆን ይችላል፣ ግን ዲጄ ስንል ቃሉ በራሱ አብሪቬሽን ነው ወይስ ምን ማለት ነው እና የፕሮፌሽኑ ጽንሰ ሀሳብስ ምን ላይ ነው መሰረት ያደረገው የሚለው የምትነግረን ይቻላል። ዲጄ እንግዲህ ማለት ዲስክ ጆኪ ነው። ዲጄ የሚለው ዲስክ ወይ ሲዲውን ወይ ሸክላውን ሊሆን ይችላል፣ ወይ ቴፕ ወይ ማጫጫውቶን ሙዚቃ ይወክላል። ዲስክ ጃኪ፣ ጃኪ ደግሞ አጫዋቹ ማለት ነው። ስለዚህ ሙዚቃ እያጫወተ ሙዚቃ እየከፈተ ሚክስ እያደረገ የሚመጣውን ህዝብ ወይም ኦዲየንስ የሚያዝናና ወይም ኢንተርቴን የሚያደርግ ማለት ነው። ዲጄ ማለት ኢንተርቴነር ነው። አሁን ደግሞ የዲጄ ስራ በጣም እያደገ መጥቶ ዲጄዎች ወደ ፕሮዲውሰርነት አለም ላይም ማየት ይችላል። አብዛኞቹ ኢንተርናሽናል አክሴፕታንስ ያገኙ ትልቅ ሙዚቃዎች ፕሮዲውስ ያደረጓቸው ዲጄዎች ናቸው።
እኛም ሀገር ላይ ያያየን ሆነ ሩፍናን በጣም አምባሳልጅ ሌላ ሊቭ ላይ የከተተው የመጣ ነውና ዲጄ ማለት ይሄ ነው ሬዲዮ ዲጄ አለ የቲቪ ዲጄዎች ይኖራሉ የኮንሰርት ዲጄ ይኖራል የላውንጅ ሬስቶራንት ራሱ አሁን ዲጄ ያስፈልጋል ምክንያቱም ሙጻጥ ያለ ቦታ ላይ ሳይሆን ሰው ምንም ነገር ሲጠቀም ሙዚቃ ያስፈልጋል ስለዚህ የዛ ባክግራውንድ ወይ አጥንት ሆኖ የሚሰሩት ዲጄዎች ናቸው በዚህ አጋጣሚ ደግሞ ለሀገራችንም ዲጄዎች በጣም ሪስፔክት እንዳለኝ ማሳወቅ ፈልጋለሁ ጥሩ ጥሩ መሰረት ስለጣላችሁ እናንተ በዚያን ጊዜ አሁን የዲጄነት ሙያ እኮ ያደገ ነው አይደል በእኛ ይታያል ለዛ ነው አንተ ምትላለህ በጣም ያደገ ነው ሰርጎች ላይ እንደምታየው ዲጄ ኦሬዲ ቴክ ኦቨር አርጓል የሰርግን ሰርጉን መስራት ብቻም ሳይሆን ዲኮሮች የሙሽራ አገባብ ብዙ ጊዜ የምታዩት ከሆነ ለየት ያሉ አገባቦች የምታዩ ዲጄዎች ናቸው ባይ ዘ ወይ በጣም ላደንቃቸው ፈልጋለሁ ካለባበስ ጀምሩ ከዛ መልሱ ላይ የሚደረገው የራሳቸውን ሐሳብ ወይም ውስጣቸው ያለውን ነገር ያወጡ አዳዲስ ነገር ያሳዩ ነው እንደውም ሰርግ ላይ ጥያቄ ነበረኝ እኔ በቅርቡም አንድ መከራከሪያ ሰምቼ ነበር ነባሩ የኢትዮጵያ የሰርግ ባህል እናቱ ፊት አስደናቂ ነው በጣም ቀለሙን ይዞ መቀጠል የሚጠበቅበት ነው እንደ ሀገርም አንድ መልክ ስለሆነ ማለት ነውና የዲጄ ሙያ ከመጣ በኋላ ትንሽ ልፍርስርስ አደረገው ሚሉ ሰዎች አሉ። በሙዚቃው መንደር ላይ ያሉ ማለት ነው። ምናልባት ልፍርስርስ አለ ብለው የሚያነሱት አንድ ነጥብ ከሚጋበዘውና ሚክስ ከሚደረገው ሙዚቃ መከላከል አንጻር ነው። የውጭ ሀገር የኢትዮጵያዊ ሰርጉ ነው በኢትዮጵያዊ ቆመና የሚደረግ ሰርጉ ነው ግን አንዳንድ ጊዜ ከስነ ልቦና ውጪ የሆነ ሙዚቃ ይለቀቃል። ስለዚህ እንደ ባለሙያ ይሄን ሐሳብ የሰርግም ሰሞን ስለሆነ ብዙ ተጋቢዎች የሚጋቡበትም ሰሞን ስለሆነ ነካርገን ብናልፍ ጥሩ ነው። ባህሉ ይቀየር ልንል አንችልም። ኦሬዲ ዲጄ እንዳልከው ተቆጣጥሮታል ሰርጉ ግን እንዴት ኢትዮጵያዊ መልኩን ይዞ ይቀጥል? አዎ ኢንፋክት ባህላችንም በዚህ ብቻ የሚመረዝም አይነት ባህል አይደለም። በጣም መሰረት ያለው ባህል ነው ያለን። ብዙ ጊዜ የምታዩ አሁን ዲጄዎች ላይ እኔ አሁን ማቃቸው ዲጄዎች አሉ። እንደዚህ የጉራጌ ወይ የደቡብ ወይ እንደዚህ ያገባቡ ነገር ያደርጉና እዛ ጋር መታዩት ወይ ያቺ ሙዚቃዋ ወይ አንድ ሚክስ የምትደረገው ሙሽራው ወይ ሙሽሪቷ የምትፈልገው ሐሳብ ነው። ከዲጆ ጋር በሚያደርጉት ሚቲንግ ባይዘው አንድ ሰርግ ይዘጋጅ እኔ ብዙም ሰርግ ላይ አክቲቭ አይደለም ግን ጓደኞች ስላሉኝ ነው። በደም ሚቲንግ ተደርጎ ሙሽራ ሙሽሪት ሚዚዎች መተው ከዛ አሁን ምን እየመጣ መጣ ሙሽራና ሙሽሪት የሚፈልጉትን ሐሳብ በነጻነት ሜዳውን አገኙ። ስለዚህ እዛ ጋር መታየው ሚክስ የሚሆነው ነገር ዲጆቹ ያመጡት ነገር ብቻ ሳይሆን ሙሽራና ሙሽሪትም የሚፈልጉት ሐሳብ ነው። ዞሮ ዞሮ ይጋጠማል እንደዚህ አይነት ነገሮች ግን ባህላችን እንዲ በቀላሉ ሚናጋ አይነት ባህልም አይደለም። አዎ እዛ ጋር የተጋቢዎቹ አለበት ብዙ አዛጅ አለ ብዙ ይሰርግ ላይ ተቆሆነ አጎትም አዛጅ ሊሆን ይችላል አክስትም ግራስ ከጋባ ዘለ ኮሚቴ የሚነገር ተደረገ ብዙ ነገር አለ። እውነት ነው እንደዛ ይመስለኛል። እንግዲህ በጣም ጥሩ ጥሩ። እሺ እንግዲህ ወደ አዲስ አበባ እንምጣ። በጣም ጥሩ። ከአዲስ አበባ ተወልዶ ያደገበት ነው አይደል? ለአዲስ አበባ ደግሞ ምርጥ የሆነ ዜማ አበርክተሃል። በጣም ነው ደስ የሚለውና እስቲ ስለ ስራው እናውራ። ማለት ድምጹን ስንሰማው እዛ ውስጥ ብዙ ድምጾች አሉት። ያንን ሁሉ ድምጽ ደግሞ ተቆጣጥሮ መስራት የሚከብድ ይመስለኛልና እስቲ ንገረን ስለ አዲስ አበባ። ያንተም ድምጽ ደግሞ ካንተም ይወጣ ይመስለኛል። ሙስቴ ነበረው እንትን ነው አይ ቲንክ ድምጹ ላይ የሚወጣ። ያው አዲስ አበባ ላይ የተወለድኩትም ያደኩትም አሁንም መኖረው አዲስ አበባ ነው። አዲስ አበባ ደግሞ እንደምታወቀው ሁሉን ተቀበላ ሁሉንም አክፋ ከየትም የኛው ክፍለ ሀገርና እዚህም ተወለድ ሁሉን አክፋ ያዚህ ትንሿ ኢትዮጵያ ነች ለኔ አዲስ አበባ። እና በዚህ ሰዓት ደግሞ አዲስ አበባ ማለት እንደ ግዴታ ነው ያየሁት ለኔ ማለት ነው። ለራሴ ውስጥ የነበረውን ነገር ማውጣት ነበረብኝ። አዲስ አበባ የሁላችንም ነች። ያንን ሀሳብ ነው መንገር የፈለግኩት። የአድዋንም በዓል አዲስ አበባ ላይ ያሉትን ደመራን መስቀልን ኢትዮጵያዊነትን ሰብሰብ አድርጋ ያዘች ትልቅ ፓወር ያላት ከተማ ነች አዲስ አበባ። እና እኔ የሚበኩልኝ ማለት አለብኝ ብዬ ነው እንግዲህ አዲስ አበባ ብዬ መጣሁ። በጣም ጥሩ ነው። ስራው ሙሉ በሙሉ ፈጠራ ቢሆንም ግን ደግሞ መነሻ ያረካቸው ነገሮች አሉ። ለምሳሌ ቆየት ያለ አዲስ አበባ ዜማዎች ጋሽ ገብረአብ ተፈሪ ዜማ አለ። ነጋሽ ከተማ መኮንን ይጫወት የነበረው አራዳ፣ አስናቀች ወርቁት ይጫወት የነበረው አራዳ እሱን ሚክስ አድርጌ ከዛ ደግሞ ውስጤ የነበረውን ቃላቶች በግጥም አስቀምጫቸዋለሁ እዛ ላይ። አድዋንም በዓል አከባበር በተመለከተ፣ ደመራንም በተመለከተ፣ አዲስ አበባንም በተመለከተ፣ እነ እምዬ ሚሊክን እነ እቴጌ ጣይቱን የተመለከተ ሁሉንም ጠቅለል አድርጎ አዲስ አበባችንን
ያሳዩ በዘፈን ነው እንግዲህ ደስ ይላል የቆዩ ድምጽ አሁን ጋሽ ተፈሪ ጋሽ ደብራብ ተፈሪ ደስ ሲምብሌ ዘፈን ነው ያ አዲስ አበባ ቢሉ ዛሬ በክራን አዎ ቆንጆ ነው እነሱ ለማስተዋወስ መድረ መንገድም ትልቅ ነገር ነው ዜማና ዜማው የህዝብም ይመስላል አይደለ ህዝብና ግጥሞቹ ነው አንተ ግጥሙን ራሴ ነኝ የጻፍኩት ግጥሙንም ስሰራም ዜማውንም ስራ ደግሞ ኢንስፓየር ያደረገኝ ቴዲ አፍሮ ነው ከሱ ላይ ብዙ ነገሮች ብዙ ጊዜ ኢንስፓየር የሚያደርገኝ እሱ ነው ስራዎቼ ላይና እሱንም በዚሁ አጋጣሚ በጣም አመስግን ፈልጋለሁ አዎ ካነሳው አይቀር ስለ ቴዲ አፍሮና ስላንተ ጓደኝነት ተጣማላችሁ ጥብቅ ወዳጆች ናችሁ ጥብቅ ጓደኝነት አዎ ከዚህ በፊትም በሰራቸው ስራዎች እሱ አሻራዎችን አለበት አዎ እንዲሁ ይነቃ አሁንም ስራው አልበም እየጨረስኩኝ ነው አሁን አልበም ላይም በጣም ብዙ ተሳትፎበታል አንደኛው ቴዲ ነው በግጥሙም በጣም ማደንቃቸው ለብዙ አመት ኢትዮጵያን ሙዚቃ ኢንዱስትሪ ተሸክመው ይሄዱ እንደ ይልማ ገብረአብ በጣም ማከብረው ሰው ነው እሱም ግጥም ሰጥቶኛል ነቢኒያም ራመድ በፊቸሪንጎች ነናቲማ ጃሉድ አዘይ በጣም ብዙ ሰው ስለተሳተፈበት አልበሙ አልበሙን ራሱ ህብረት ትሪት ነው ያሰጠው በዚህ አጋጣሚ ደስ ይላል በጣም ደስ ይላል ሌላ ግጥም ደግሞ እዚህ ያየት ይላል ነው ያከኩ የት በጣም ደስ ይላል እንግዲህ ይሄን የሚመስል ነገሮች ይቻላል ደግሞ ናቲማን የድሮ ጓደኞች ናቲ አዎ በጣም ጓደኛዬ ነው አሁን ደግሞ ከመጡ አርቲስቶች እነ ጃሉድ ዮሐናም ተሳትፏል የመረዋ ኳየር አባላቶች አሉ በጣም ብዙ ነው የተሳተፈበት ሃይፐር ዜማ ይባላል አብዛኛውን ሙዚቃውን ያቀናበረልኝ አቤል ጳውሎስ አለ እሱ ሌላ ማርቭን አለ ማሩ ሌላ ወንድሜ ነውና ዲጄ ሚላ እንዴ እነዚህ ሰው ተሳትፏል ጥሩ ነው ህብረት ትሪት ብለን በቅርቡ እንግዲህ በጣም ደስ ይላል ስራው ካለም ራሱ አሁን በነ ቢኒያሚርና በነ ይልማ ገብረአብ መካከል ያለው ቀለም በራሱ መሃል ላይ ምን ልትፈጥርበት እንደምትችል ይታየኛል ካሁን የቴዲ አፍሮ ማስተዋጽኦ እንዳለው ነው ማለት ይሄ ይሄኛው ሶስተኛ ስራህ ነው ማለት ነው? ያው ከዚህ በፊት ድሌ ነው ማታ ሚል ሙዚቃ ነበር አይ ቲንክ ከ10 አመት በላይ ሆኗል እሱ ነበር መጀመሪያ የሰራሁት ከዛ ደግሞ የታለ የሚለውን በፊቸሪንግ ቴዲዮ ያለበት እሱ አለ አሁን ደግሞ አዲስ አበባ የሚለው ሙዚቃ ነው የወጣው በዚህ ሁለት ሶስት ወር ውስጥ ደግሞ አገራችንን ሰላም ካረገልን ፈጣሪ አልበሜንም ለማውጣት አስቤያለሁ አሜን ሰላም ያርግልን አሜን ጥሩ ስለዚህ ከዲጄነት ወደ ሙዚቃ ወደ ዘፋኝነት ወይም ደግሞ ወደ ድምጻዊነት የበጣህበትን እስቲ ሂደቷን ያት ባይ ዘ ዌይ ድሮም ምን ይዘፍን ነበር ኤሊመንተሪ ምን የነበረን ኤሊመንተሪ ኢንዲያን ኮሚቲ ነው የተማርኩት እንዶች ናቸው ያስተማሩኝ ነው ያን የተማርኩት ከዛ በኋላ ነው ተወደ ጥቁር አንበሳ ነው ገብቼ ጨረስኩትና ዘፈን መስፈን ድሮም ነበረ እናቴም ቆንጆ ድምጽ አላት ዘፈን ነበር አው እሷ እንደውም ሞር ከነ ኩኩ ሰብስቤ ጋር ከነ ሙሉ ቀን መለሰ ጋር ሁሉ ክሎዝ የነበረ ሰው ነችና ሙዚቃ እኛ ቤት ሙዚቃ አለ ሁሉ ፎኔ ሲወጡም በአኪነ ጥበብ ውስጥ ነበረች በስመ ጓደኝነት ነው ኢትዮጵያ የርመን ገን ነበር የምትሰራው ወስተስ ነበረች ግን በጓደኝነት የሙዚቃ እንትን ውስጥ ነበረች እና ዘፈኖች በጣም ታመጣልኝ ነበር ሙዚቃዎች በጣም ሰማ ነበር ስፔሻሊ እነዚህ ኦልዲስ የሰባዎቹ እና የሰማናዎቹ ሙዚቃዎች እኛ ቤት በጣም ነበር እና እሱን እየሰማው ነው ያደኩት ራፕ አድርግ ነበር አሁን ነ ልጅ ሚካኤል በፊት እኔ ነበር ይጃቸው ኤቢሲ ሚል ፕሮዳክሽን አርገን አኩ የሚባል ልጅ አለ ብሌን አለች ልጅ ሚካኤል ያኔ ክሬዚ ነበር ምንለው ኤቢሲ ሚል ግሩፕ ነበረን እሺ ኢትዮ ዌስት ሳይድ ራይደርስ የሚባል የራፕ ግሩፕ ነበረኝ ጥቁር አንበሳም የነበርኩኝ ስለዚህ ከዛ ተነስተው የመጣ ነገር ነው ብዙ ጊዜ ዘፋኞች የማግኘት ስቱዲዮ የሚሄድ ዜማ ሲሰራ የማየት ኦን ዘ ሞመንት ብዙ ጊዜ አለው ብዙ ነገሮች ሲፈጠሩ ወይም ሲገኙ እና እነሱ ነገሮች ኢንስፓየር ያደረጉኝ እንግዲህ እዚህ ደርሻለሁ ማለት በጣም ጥሩ ያው ተያያዥነት አለ ዞሮ ዞሮ በጣም ተያያዥነት አለ ካነሳው ላይ ቀር እንዳንረሳው አንድ ነጥብ ስላስተዋወስከኝ ነው ባንተና በእናት መካከል ያለ ሪሌሽንሺፕ የጠነከረ እንደሆነ ብዙ ጊዜ የቅርብ ሰዎች ያወራሉ አንደኛው ነገር በዲሲፕሊን የሚያደግ አርቲስት እንዲሆን የከፈለችልህ ዋጋ እና ደግሞ በሁለታችሁ መካከል ያለ ስውር ፍቅር በጣም ነው የሚተረክለትና እሱን ብታነሳው ብዬ ነው በጣም አው እናቴ አንድ ሁለት አመት እንደዚህ ሶስት አመት ሆናታል አሁን በህይወት የለችም ጓደኛዬ ነች አንድ ልጅ ነኝ ለእናቴ አንድ ነኝ እና ከእናትና ከልጅ የበለጠ እንደ ጓደኛ ነን ሙዚቃውንም ትምርቱን ሞክራለች በደንብ እንደገፋበት ሞከረች ከዛ በኋላ ግን ቁጭ ብለን እንደይ ተማምነን በቃ እንዳሸነፈው ያ ነገር አርጋ ከዛ በኋላ ሰፖርት እያደረገች ነው እስከመጨረሻው ሰዓት ድረስ ሰፖርት እያደረገች ነው የመጣችውና
ሁሌም ደሞ ሷ አስተሳድገኝ ሰውን እንደወድ ሰው እንዳከብር በቃ ከምንም በላይ ሰውን እንዳስቀድም ሰው ከምንም ነገር በላይ ክቡር እንደሆነ በዚህ አይነት እንትን ውስጥ ነው ያሳደገችኝ እና ይሄስ አሁንም እኔ ላይ የሚታየው የሚጸባረቀውም ያ ነገር ነው እና በጣም ጥሩ ነው። ስለዚህ የወላጅነት ውጤት ነው አንተ ማለት ይችላል። በጣም በተለይ በዲሲፕሊኑ እውነት ነው። አሁን ስለ ዲጄ ውሽ ጓደኞቹ ሲያወሩ አንዴ በሰረተውን ጓደኝነት የሚተው አይደለም ምንም መንገድ ውስጥ ሁሌም ራሱ የማይቀየር ሰው ነው ይላልና ወላጆች የሚጥሉት መሰረት ነው ይሄ እንግዲህ። በጣም ደስ የሚል ነገር ነው። ስለ ሬዲዮ ፕሮግራሞቹ ደግሞ እንም እሺ ብዙ ቦታ ነው የምንረጋግጠው። አዎ ሬዲዮ ፕሮግራሞች ላይ ብዙ ኢንተርቪውስ ሰርተሃል። በቀጥታ ስርጭት ነው የምትሰሩት ደግሞ እና እስቲ እኔ በጣም ደስ የሚለኝ ቅድም ስነግር ነበር ነፍሱን ይማረው ማዲንጎ በህይወት ያለም በጣም ደስ የሚለው ፕሮግራም ሰርተታቃለ። እኔ ማለት ስራ ሰርቼ ከማደንቀው ሰው አድናቆትን መቀበል እንዴት ትልቅ ነገር መሰለሽ ብሎ ነግሮኛል ራሴና ቴዲ አፍሮን አስገብቶ ስለ ዘፈኖቹ እንዲያወራ ያደረገ ስለማዲንጎ ዘፈኖቹ ማለት ነው። ለማዲንጎ በተለይ ይሄ የጸጋይ ደቦጭ ይሰራው አይደል? አዎ ስለሱ ስራ በደንብ አብራርቶ ሰርቶ ነበርና ልክ እዚህ አይነት ቆንጆ ቆንጆ ፕሮግራሞች ሰርታችኋል። እስቲ ስለ ፕሮግራሞች ነገረንና ደሞ ደስ የሚል ይሄን በማድረግ ደስተኛ ነኝ የምትልበት አይሬ ፕሮግራም ላይ ነው። እንደዚህ የሮብሮብ እንግዶች ዘን መግባት ጀመረ። ዳንኤል ግዛው አለ፣ ከዛ ዘላለም ኩራባቸው አብሮን ነበር እኔ ያለሁኝና በጣም ብዙ እንግዶች ይዘን ገብተናል። 97.1 ማዲንጎ አንዱ ነበር። የማዲንጎ ኢንተርቪው በጣም ደስ ይል ነበር። በነገራችን ላይ ማዲ በጣም እንወደው በጣም እናከብረው አርቲስት ነው። ለቴዲ ደግሞ ያለው ፍቅርና ክብር በጣም ሁሌም ይገርመኛል። ቴዲም በጣም ነው የሚወደው ማዲንጎ። ኢቭን ሙዚቃዎቹ ሁሉ ከመውጣታቸው በፊት ቴዲ መጀመሪያ ለማዲንጎ ነው የሚያሰማው። እንደዚህ አይነት በጣም የተሳሰረ ወንድምነት አላቸውና ማዲን ይዘነው የገባን ጊዜ ቴዲ በጣም ወዶስ ነበር። ሶድላትን አልበም በጣም ነበር የሚያደንቀው። እያንዳንዱን ዘፈን ግጥም ዜማው ላይ እየተነተነ እስከማ በጣም ይወደው ነበርና ዛ ፕሮግራም ላይ ደውሎ ላይቭ እሱ ራሱ ነው የደወለው። ቴዲ ደውሎ እንዳደነቀለት እንደውም ጸጋዬ ደቦጭ የጻፈው ግጥም ሁሉ ሜንሽን አድርጎ እቺ ክብነቷ ከአንድ ቦታ ተነስቶ እዛው ላይ በደንብ ዲቴይል አድርጎ ነበር የነገረና ለእኛም በጣም አሪፍ ነገር ነበር። ብዙ አርቲስቶች ነው ኢንተርቪው ያደረግነው። አመልማል አባት ራሱ ቴዲ አፍሮም ገብቷል ያውቃል። ኤልያስ መልካም ነፍሱን ይማረውና እሱ ላይም እንደውም ረጅም ፕሮግራም ነው የሰራ ነው። ይልማ ገብራ ብዙ አርቲስቶች ገብተዋልና በጣም ደስ የሚል ፕሮግራም ነበር። አይሬ ስፔሻሊ ሮብ ሮብ እንግዶች ይዘን የምንገባበት በጣም በጣም ደስ የሚል ፕሮግራም ነበር። ያው ነገር ነገር ያነሰዋል እንዲሉ ተወዳጁ አርቲስት ማዲንጎ አፈወርቅ በህይወት ከጣ ነው ኦልሬዲ አንድ አመት አካባቢ ሆኗል። እና ያለኝ መረጃ በትክክል ከሆነ አሁን በሞተበት የመታሰቢያ ቀን ላይ የሐውልት ምርቃም አለው። የመስቀል ቀን የመስቀል ቀን ጠዋት ላይ እና እሱንም ማውሳት ተገቢ ስለሆነ ነው እና አድናቂዎቹ የሐውልት ምርቃው ላይ መገኘት ከፈለጉ የሚችሉ መሆኑን ጠቀስ አድርጎ ለማለፍ በጣም አሪፍ ያህል ብዬ ነው። ራዲዮ ፕሮግራም ስትሰራ መቼም የቀጥታ ስርጭቱን ባህሪ ብዙ ገጠመኞችን ያመጣል እና በጣም የምታስታውሰውና ማትረሳው ካለ በገጠመኝ ደረጃ የምታወራል? በጣም ብዙ ገጠመኞች አሉ። ብዙ ጊዜ እንደውም ሰርፕራይዝ የሚያደርግ አሁን መጀመሪያ ስባል ምሳሌ ስልክ ደውለ መጀመሪያ የሚነግሩ ነገር አለ አይደል? በጣም ነው የምወድህ፣ በጣም ነው የማከብርህ፣ አሁን እንግዲህ በጣም አድናቂ ነኝ እና አሁን አንተ እዛ ውስጥ ገብተሃል ማለት ነው። ገባህ? ላይክ ዋው፣ በጣም ነው ማለት እየሰራ ነው። በጣም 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 ሁሌ ልጠይቅ የምፈልገው ነገር አለ። ዋው፣ ችግር የለም ጠይቁኝ። ውሻና ድመት ልዩነቱ ምን ነው? እንትላለሁ ቀጥታ ስርጭት አንተ ላይ እንደዚህ ሁሉ ማለት ጀምረሃል እና እንደዚህ ፈን የሚፈጥሩ አድማጮች አሉ። ባይዘሪ አልጠላም እንደዚህ አይነት ነገር። ዞሮ ዞሮ አሁን እነሱ ያን ያሉት ነገር ለእናንተ አሁን ነግሬያቸው ሰውን ኢንተርቴን እያደረገ በጣም ሁሌ እንደዚህ ይደረግ ማለት ሳይሆን ሬዲዮ ላይ በጣም ብዙ ነገር አለ። ብዙ ብዙ ገጠመኞች አሉ፣ ብዙ ነገሮች አሉ። ዋው! አሁን ደግሞ ጄኤፍኤም ላይ እየሰራን ነው። ከሰኞ እስከ ሐሙስ አይሬ ፕሮግራም አለ፣ ከስምንት እስከ ዘጠኝ እኔ ያለሁኝ። ዳንኤል ግዛው አለ፣ ዲጄ ኢዚ አለ። ዲጄ ኢዚ ማለት የዲጄ ዚ ወንድም የዘላለም በፍቃዱ ወንድም አለ። ዲጄ ፊደልም አለን። አሁን ጄኤፍኤም ላይ ነው ያለ ነው። ስቲል ሬዲዮ እወዳለሁ እኔ የሚለቅ ነገር አይደለም። ቴሌቪዥንም ዘ ሴም ቲንግ። በቃ አንዴ ከሰራው ወይ ትንሽ ጠፋ ብለም እንደገና ሬዲዮ ላይ መጀመር ትፈልግ አንድ የሆነ አዲክሽን አለው። እውነት ነው። እና መልሰን የምንመጣው ደስ አሁን እዛ ላይ ነው ያለ ነው። እንግዲህ የቴሌቪዥን ኤክስፔሪየንስስ እንዴት ነው?
تلفزيون ETV 3 تذكرالاتشو سيجمر سامراج فيلم برودكشن سامي سامراج فيلم برودكشن قاولن تيين تميل بتام تو داجنا تاغينتو نبر يعني عارف بروجرام نبر اه بتام كوجو بروجرام نبر يتلايو انتنوچ አሉت انغدوچ سربرايز ميارغوبت ففانوچاچوم سربرايز ميارغوبت سيليبريتيوچ اندزي يعني بروجرام نبر اني دمو توپ 5 موزيكاوچ ቪዲዮዎች የለቀኩኝ ያጫውትኩ ዲጄ ያረግን ቪዲዮዎችን ለቀ ነበር እንደዚህ ያልተጠበቁ ነገሮች ለምሳሌ አዳነና አቼኖን አንድ ላይ አርገን ሁለቱም ቁጭ አርገን ሁለቱ ሲተራረቡ ምናምን ጊዮርጊስ ቡና የቡናና የጋዜጣዎች ነበርና ለኔ በጣም ትልቅ አሪፍ ሜጋዚን ፎርማት ሆነ ቆንጆ ፕሮግራም ነበር ኢቲቪ 3 ላይ ትይንት ፕሮግራም በዛ ስሙ ራሱ በጣም ደስ ይላል ደስ ይላል ሳምራች ነው ሳምራች ፊልም ፕሮዳክሽን በዚህ በዚህ አጋጣሚ ማምስከን ፈልጋለሁ እሱ ነው እንደዚህ ግዜ ሳሚ ና የኢቲቪ 3 ላይ ሰርቻለሁ ከዛ ውጪ ያው የተለያዩ ኢንተርቪውዎች ላይ እንደዚህ እንደዚህ የኤንቢሲም ቤት ነው አዎ ከዚህ በኋላ በጣም ባይዘይ ስቱዲዮቹ በጣም ነው የሚያምረው ያ ስቱዲዮቹ በጣም ያምራል ተመልካቾች በጣም ሰርፕራይዝ አላችሁ ቅድም ያስጎበኛችሁ ነበር በጣም ቆንጆ ነው ደስ ይላል በጣም ቆንጆ ጨዋታ ነው ያደረግን ያለን እንደዚህ ነው ሬዲዮ ላይ አየህ ሰዎችን ይዟቸው ቢጓዙ ማለት ነው ደስ ይላል ቆንጆ ነው እንግዲህ በጣም ደስ የሚለው ነገር አሁን አዲስ አበባ በደንብ እየተደመጠ ነው እየታየ ነው ልክ እንደዛ ደግሞ ቆንጆ አልበም አዘጋጅቶልናል ስለዚህ እሱን በደንብ በጉጉት ነው የምንጠብቀው አመጣጥ 100% ደርሷል አሁን አልበም ሄዷል ወደ 75-80% አካባቢ ሄዷል ሙዚቃዎች ኦልሞስት ሴሌክት አድርገናል ቪዲዮዎች ቪዲዮ አንድ ቪዲዮ መስራት መፈልጓለ እሱን ቪዲዮ ኦሬዲ አሁን ወደ መቅረጹ እየሄድን ያለ ነው ሌላ እንግዲህ የሚክሲንግ ማስተሪንግ ትንሽ የምትመስለውና ትልቅ ፓርት ያላት ቦታዎች እሱ ላይ ትንሽ እየተጨነቅን ነው እሱ ካለቀ በኋላ እንግዲህ እንዳልኩት አገራች ሰላም ከሆነ ህብረትሪትዬ ከች ነው ከች ነው ህብረትሪታችን እንጠብቃለን አዲስ አበባን እንግዲህ ለመጋበዝ እንጋብዝ አዎ የመለያያችን እናደርገው እሱ ምናልባት አንድ ጥያቄ እኔ ድንገት አይምሮዬ ውስጥ ያለ አንድ ጥያቄ ነበር እንዲሁ ሆነም ለማወቅ ስለምፈልግ ማለት ነው የዲጄነት ሙያ ባለም አቀፍ ደረጃ በጣም አሁን ሪስፔክትድ ነው በጣም ገንዋል ሙያ በኢትዮጵያም አተገባበሩ ከዛም የተቀዳ ስለሆነ ያለም አቀፉን ኤክስፒሪየንስ ይዞ ስለሚሄድ ማለቴ ነውና ጠባዩ ሪሚክስ ከማድረግ ጋር ያያዛል ዲጄ ሲባል የተለያዩ ሙዚቃዎችን እንደየባህሪያቸው ሚክስ ከማድረግ ባሻገር ራሱን ችሎ ሙዚቃ ማጫወት አንድ ጠባይ አይደለም ወይ እና የግድ ሪሚክስ ማድረግ ይጠበቃል ወይ ሚል ጥያቄ ስላለኝ ነው ኦኬ አይደለም ለአዲስ ሙዚቃም ሰው ያልሰማው ሙዚቃም አምተብታ ሰማሪ ሚክስ አታደርገው ያው ዞሮ ዞሮ ዲጄነት ነው ግዴታ ሪሚክስ ማድረግ የለብም ግን አሁን የዲጄ አሁን እነዚህ ዲጄዎች የሚያጫውት ምናጫውትበት ኮንትሮለሮች በጣም ያደጉ መጥቷል የተለያዩ ኢፌክቶች ሰው መልመድ ጀመረ ስለዚህ አንድ ሙዚቃን ከፍተ ሰውም የሚፈልግ ነገር አለው ትንሽ ያንተን ነገሮች ወይ ማይክሮፎን ይዘህ የምታረጋቸው ነገሮች ግዴታ ሙዚቃውን ሪሚክስ ማድረግ አይደለም ስታጫውተው ያንተ ፍሌቨር ያንተ ቶን ያንተ የምትላቸው ነገሮች አንተ የምታረጋው ስክራች አንተ የምትከ ሙዚቃውን የምታስገባበት ቦታ እነዚህ ሁሉ ነገሮች ልክ ነው ሪሚክስ ብቻ አይደለም ግዴታ እነዚህ ሁሉ ነገሮች ተጨማምሮ ዞሮ ዞሮ ግፊት ያረጉበታል ስለዚህ ዲጄ ሙዚቃ ማጫወት ብቻ ሳይሆን ፈጠራ ያለው የሙዚቃ ጫዋት ነው እንዴ በጣም በጣም ጥሩ